ሰላም ጤና ይስጥልኝ፣ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። በዛሬው ቪዲዮ በጣም ቆንጆ ጤናማ ቁርስ በጥቅል ጎመን፣ ካሮት እና እንቁላል ቆንጆ አድርጌ ሰርቼ ይዤላችሁ ቀርቤያለሁ። አብራችሁን ቆዩ፣ ወደ አሰራሩ እንሂድ። ቁርሱን ለመስራት የምጠቀማቸው መካከለኛ ሳይዝ ያለው ጥቅል ጎመን ግማሹን፣ ሁለት ካሮት፣ ካሮቱን ፈቅፍቄ ነው ያዘጋጀሁት። ቃሪያ፣ ሶስት አይነት ቃሪያን የተጠቀምኩት፣ እናንተ የመረጣችሁትን ቃሪያ አስገቡ። ግማሽ ሽንኩርት፣ ሶስት የእንቁላል ነጩን ክፍል፣ አስኳሉ ለሌላ ነገር ተጠቀሚው ነው እና ሁለት ሙሉ እንቁላል። እናንተ በምትሰሩበት ሰዓት ሶስት ወይም አራት እንቁላል አስገብታችሁ ስሩት። ዘይት፣ ሁለት ፍሬ ነጭ ሽንኩርት፣ ትንሽዬ ዝንጅብል፣ ጨውና ቆንዶ በርበሬ። ሁለቱን እንቁላሎች እየሰበርኩ ነጭ እንቁላል ላይ አድርጌ አንድ ላይ በደንብ መትቼ እና አዋህጄ ወደ ጎን አስቀምጥና አትክልቶቹን ከትፌ አዘጋጃቸዋለሁ። መጀመሪያ ጥቅል ጎመኑን ሳሳ አድርጌ በረጅሙ ከትፌና አጥቤ አዘጋጃቸዋለሁ። ሌሎቹን ከትፈን እስክንጨርስ ጥቅል ጎመኑ ላይ ያለው ውሃ ትንሽ ጠፈፍ ይልልናል። ሽንኩርቱን፣ ነጭ ሽንኩርቱን፣ ዝንጅብሉን እና ቃሪያዎቹን ከትፌ አዘጋጃቸዋለሁ። አትክልቶቹን ሁሉንም በዚህ መልኩ ከትፌ አዘጋጅቻቸዋለሁ። ድስት ውስጥ ሁለት የሾርባ ማንኪያ ዘይት አድርጌ ዘይቱን አግየዋለሁ። ከትፍ ያዘጋጀሁትን ሽንኩርት አስገብቼ አቁላለዋለሁ። ሽንኩርቱን በደንብ አቁላልቼዋለሁ። ከትፍ ያዘጋጀሁትን ካሮት አስገብቼ ደግሞ አብሬ አቁላላቸዋለሁ። እየተከታተላችሁኝ ከሆነ ከልብ አመሰግናለሁ። የላይክ ምልክት በመጫን ማበረታታቱን አትርሱት። አመሰግናለሁ። ነጭ ሽንኩርቱን እና ዝንጅብሉን አስገባለሁ። ጥቅል ጎመኑን አጥቤ እዛው ማጥለያ ላይ ስለነበር ውሃው ጠፈፍ ብሏል። ጥቅል ጎመኑን አስገብቼ አብሬ አቁላላቸዋለሁ። ጥቅል ጎመኑን በደንብ አላበስለውም። ሲበስል በጣም ልስልስ ስለሚል ትንሽ ሞቅ ሞቅ ብቻ ነው ማደርገው። ለጥቅል ጎመኑና ካሮቱ በቂ ነው የምለውን ጨው ጨምራለሁ። ግማሽ የሻይ ማንኪያ የሚሆን ቆንዶ በርበሬ አስገባለሁ። ጥቅል ጎመኑና ካሮቱ ቆንጆ ሆኖ በስል ብለዋል። እንዳልኳችሁ በጣም ሙክክ እስኪል ድረስ አላበስለውም። መሀሉን ከፈት ከፈት አድርጌ ለእንቁላሉ መጥበሻ ትንሽ ዘይት አደርጋለሁ። አንድ የሻይ ማንኪያ የሚያህል ዘይት ነው ማደርገው። ቀደም ብዬ መትቼ ያዘጋጀሁትን እንቁላል አስገብቼ ጨውና ቆንዶ በርበሬ አደርግና እንቁላሉን ጠብሰዋለሁ። እንቁላሉ በደንብ አልበሰለም። ከአትክልቶቹ ጋር ደግሞ አዋህጄ በደንብ አበስለዋለሁ። እናንተ በምትሰሩበት ሰዓት ከፈለጋችሁ እንቁላሉን ለብቻ ጠብሳችሁ አትክልቶቹ ላይ አድርጋችሁ አንድ ላይ አደባልቃችሁ ማቅረብም ትችላላችሁ።
ለጣም አንድ ሾርባ ማንኪያ ሎሶዲየም የሆነ ሶያ ሶስ አደርጋለሁ። ሶያ ሶሱን መተውም ትችላላችሁ ካልፈለጋችሁ፣ ካለ ሶያ ሶሱም ቆንጆ ነው የሚሆነው። በመጨረሻም ከተፈ ያዘጋጃቸውን ቃሪያዎቹን አስገብቼ አዋህድና ከሳት አወጣዋለሁ። በጣም ቆንጆ ጤናማ የቁርስ አሰራር ነው። እኛ ለምሳ በኩስኩስም ተመግበናል። ሰርታችሁ ሞክሩት። ለልጅ ለዋቂ ለሁሉም ይሆናል። ሞክሩት፣ ትወዱታላችሁ። አብራችሁኝ ስለነበራችሁ ከልብ አመሰግናችኋለሁ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ። ቻው።